ካንተ ጋር አትላንታን ስትለቅ ስትሄድ ካቻና ዳግም ለነገናኝ ላይ እንደገና ቀን ቆርጠን ቃል አስረን ዘላለም ካንተ ጋር የማይቀርበት ቀጠሮ ነበረን ከነደግነቱ ከነሚያምር ለዛው ዘላለም ሲቀበር ሲሞት ከነተስፋው በጅምሬት ሆነው ስንት ቅዳልና አታልቅስ አትበሉኝም ባይን ወደ ውስጥ አለቅሳለሁ ገና እህል ውሃ ሆኖ መጣ እንጂ መራቀ ማሰልችቶት ያውቃል ጨዋታና ሳቀ ያልጠገብነው ሳቀ በህመም ጨልሞ እያገነገነ መዳን ሲጠበቅ ጸሎታችን ሳያልቅ መርዶን ሰማነ ዘላለም ካንተ ጋር እንዴት ነበር ኤልፓ ኧረ እንዴት ነው ዲሲ እንዴት ነው አትላንታ የኬንያ ኑሮ የድሮ ትዝታ የጥንቱ ጨዋታ እየተባባልን አንዱን እያነሳን አንደኛውን ጥለን ስንቱን ስናወጋ ሞት መኖሩን ረሳን ዘላለም ካንተ ጋር ጸብን በፈገግታ ስታሸንፍ ኖረክ ሩጫ በቃ ለዘላለም ቀረክ አጣ ነው ተለየን ተሰናበት ዓለም ስራው ግን ከኛ ጋር ይኖራል ዘላለም ይኖራል ዘላለም ይኖራል ዘላለም በእያንዳንዳችን ልብ ግዙፍ ሐውልት ሰርቶ በማይነጥፍ ጸጋው የረኮሰው እሳት በውስጣችን በርቶ ይኖራል ዘላለም ውለታው አለብን ስራውን አንጥልም ጀግና አረፈ እንጂ ከቶ ሞታ አንልም ጀግና አረፈ እንጂ ከቶ ሞታ አንልም ይኖራል ዘላለም ይኖራል ዘላለም ባሰብኩት ቁጥር ያለው ፍቅር ያለው ዘመድ ወዳድነት በተለይ ለእናቴ ያለው ፍቅር የተለየ ነበር። በጣም ነው የሚወዳት። በጣም የዘላለም ሞት አፌክት ያደረገኝ ምንድነው በቃ የሆነ አንድ ነገር እንዳጣው የሰራም ላገሮ ያልሰራም ሰረፉ ያስኬዳል ማገዶ ለሞት ሲሰለፉ ሞት ምርጫን ባወቀው እንዴ የዘላለም መጨረሻ ሰዓቶች
አንድ ነገር በቃ በልጭ አለብኝ ይሄው አናንዘይ ህይወት ስንት ጊዜ እንደምትኖር አይደለም ይሄው 70 አመት ኖሮ ይሄው አለ 50 አመት ኖሮ አለ so one hour ስንት አመት ነው የምንኖረው እዚህ ዓለም ላይ ሚለው ጥያቄ ሳይሆን every day ምንድነው የምናደርገው ይሄው ሰው ህይወትም አለ ብዙ ነገር ይባላል ለምሳሌ ከብዛት ጥራት ይባላል ለምሳሌ ማለት ነው ከብዛት ጥራት አለ ህይወትንም እንደዛ አድርገን ማየት እንችላለን ማለት ነው ስሜ ኃይሉ ሀብቴ ይባላል። ሮማን በዛብህ ይባላል። ጎላ አብርሃም። ስሜ አፎር ከበደ ይባላል። የምስራች ሰይፉ። እንዳለ ተፈሩ። ስሜ ፋሲል ኃይሌ ይባላል። ስሜ ቤዛ ይባላል። ሰለሞን ጌታቸው ይባላል። ስሜ አሸናፊ ነጋ ይባላል። ነው የባለቤቴ እህት ልጅ ስለሆነ ገና ከባለቤቴ ጋር ከመጋባታችን በፊት እና በጣም እንቀራረባለን ብዙ ጊዜ እንደውም ምሰራበት ቦታ ናፈቀችኝ ብሎ መጥቶ ያኛል እና ግንኙነታችን በጣም ብዙ ነበረ ዘላለምን ባሰብኩ ቁጥር ትዝ የሚለኝ ዘላለም ሰው ወዳጅ ፍቅር የሆነ ልጅ ነው ልጆች የሚወድ ከልጆች ጋር በጣም መገናኘት ልጆችን ማጫወት የሚወድ ልጅ ነው ዘላለም ሲጠፋብን እንኳን ደውለን ከወቀስ ነው የማይወድ ልጅ ነው ደውሎ ብቻ ደና ነው ወይ እንደምንህ ብለህ ተብሎ ዝም ሲባል የሚወድ ልጅ ነው ከወቀሱት የሚጠፋ አይነት ነው እና ይሄንን እንትሩን አረሳም ይዘላለም ዘላለም በህይወት ቢኖር የምጠይቀው ወይም የምለው ነገር ቢኖር ከዲሲ ሙባርገ አትላንታ መጣ ከኛ ጋር ነው በህመሙ በሁሉም ነገር አጠገቡ መሆን ስለምንችል ሙቭ እንዲያደርግ ነበር እኔና ዘላለም ተዋወቀው እንግዲህ አገር ቤት ያው በአጠቃላይ 35 አመት ይሆናል ያው እዚህ ከመጣ በኋላ ያው አልተገናኘንም እኔ እዚህ ሀገር ከመጣው 15 አመቴ ነው 15 አመቴም ውስጥ አብረን ነበር ማለት ይቻላል ግን አሁን 2 አመት ተኩል ኦልሞስት ወደ ዲሲ ሙቭ ከማረጉ በፊት ያው በተለያዩ ጉዳዮች ላይ በተለያዩ ማህበራዊ ጉዳዮች ላይ በእግር ኳሱ እንገናኝ ነበር በጣም በጣም የሚግባባኝና በጣም በጣም ሞዶ ጓደኛዬ ነበር ማለት ይችላል እኛ ከታመመ ልክ ኦልሞስት በአራተኛው ቀን ከተነገረን በአራተኛው በአምስተኛው ቀን ነው እዚ በግሩፕ ሄድ ነው እሱን ለመጠየቅ በዛን ጊዜ he was fine he was okay አብረን ብዙ ተጫውተናል ብዙ ወክ ያደርጋል ምን ይስቃል የድሮውን ነገር ሁሉ እንትን ይያን ነበር እንጫወተው ቀልዶች እና ያው ተሰናብተነው ስንመጣ ደግመን እንሄዳለን የሚል ግምት ነበረን እቅድ አውጥተን ነበር ደግመን ለመሄድ ደግመን ለመሄድ በመናስብበት ጊዜ ሰከንድ ኦፒኒየን ቻንስ ለማግኘት ዶክተር ማየት ነበረበት እንግዲህ ከዛ በኋላ ነው ነገሩ የመጣው ሰከንድ ኦፒኒየን ካየ በኋላ የዌት መቀነስና የ
mind desperation yeah mind ከዛ በኋላ ነው አውቶማቲካሊ የቀነሰው ነው የሚለው እና በስልክ መገናኛው ነበር ግን መናገር አይችልም እና ያው ያንን ከሰማ በኋላ ነው ወደ ሀገር ቤት በፈጠነ ሁኔታ እንዲሄድ የወሰነውና almost ማክሰኞ ተነግሮት ሰኞ ነው የሚቀጥለው ወደ ሀገሩ ሄደው እና በጸበል እርግጠኛ ነበር ያው ያልሆነ በጣም ነው ማዝነው በጣም ያዘነው ሪሊ እኔ ዘላለምን እንግዲህ ማቀው ያው ስመጣ 21 አመት ይያለው ያው መጫወት ከጀመርኩም ከአትላንታ አመት ለአትላንታ ቲም ከዛው አመት ተመረጀ ጀምሮ ነው 1995 ጀምሮ ዘላለምን እንግዲህ ማወቅ የጀመርኩት ከጓስ ግንኙነት ጀምሮ ማለት ነው እና ዘላለምን ያው ግንኙነታችን ተውቁም በጓስ ይሁን እንጂ ከዛም በኋላ አልፎ በስራ መካቢ ሆነ እንደውም በአንዳንድ ነገሮች እሱ በሚያረጋቸው የጓስ አንዳንድ ዝግጅቶች የጓስ ዝግጅቶች አብረን በመሳተፍና እንዲሁም ማህበራዊ ኑሮ ላይ በመገናኘት ሞር ግንኙነት ጀምረናል እኔ ማይረሳኝ ሰዓት እንኳን ብዙ እንደዛ እንትን ውስጥ ያለፍኩት የለም ግን አንድ ጊዜ እቁብ አስገብቼው በኔ አማካኝነት የተሰበሰበ እቁብ አስገብቼ መጀመሪያ ከሁለት እጣ በኋላ እንደሚወስድ ሲነግረኝ እኔማ ላንተ አስፈርሜ ነው ምሰጥ ካልሆነ አልሰጥም ያው አስፈርሜ እንደሰጠሁትና በዛም እንደተነጫነጨብኝ ያው የፍቅር ነው እኔ አውቄ የሆነ በየሱን ተች ለማድረግ ነው እና ያው እስካሁን ያስፈረኩበት ደብዳቤ that means ካራታ አመት በፊት ነው ማውራ እና እሱ ትዝ ይለኛል አንድ እኔ እንግዲህ ያው ዘላለምን ባሰብኩት ቁጥር እንዳልከኝ የማይረሳው የዘላለም ሙመንት ብዙ ኳስ ተጫዋች ብዙ ጊዜ ተወሰነ ነገር ነው ማድረግ መንፈልገው ያው ከኳሶች ብዙም አልፈም እንደይበት ነገር የለም ብዙ ጊዜ ያው አሮን ብዙዎቻችን እንደዛ ያን ባህሪ ነው ያለ ዘላለምን ሳይው ግን የማይሞክረው ነገር የለም ከኳሱም አልፎ ሌላም ነገር ላይ ሙዚቃውንም ብትል አይማኑትን በተለ እምነት እስከ መቀየር ደርሰህ ነበር ኦ ማይ ጋድ አይማኑት መቀየር ነበር ባል ነገር እሱ ምን እንዴት ነው አጠራሪህ ነገርኝ እስኪ እኔ ፍርድ ቤት ከመቅረቤ በፊት ያንን ሰው ላንድሎርዱን ኦሬዲ ገብቷል ፕሪዝን ሶ ፕሪዝን ስትገባ ደግሞ ፕሮቴክት የሚያደርግ ሰው ያስፈልጋል ኖ ማተር ዋት ሶ ሰዎቹ ደግሞ ሙስሊሞች ናቸው ስለዚህ ሙስሊም ነኝ በል ተባልኩ ማለት ነው እና ፕሪዝን በር ላይ ሙስሊም ክርስቲያን ነህ ሲልህ ሙስሊም ነኝ ካልክ ወደ ሙስሊሙ ጋር ነው የምትሄደው ክርስቲያን ካልክ ወደ ክርስቲያኑ ጋር ሶ ሙስሊም ነኝ አልኳቸው ሶ ወደ ሙስሊሙ ጋር ላኩኝ ማለት ነው ወዝ በጣም ትንሽ ነው ወደ 900 እስረኛ ነው ያለው ቺን የምታክል ቤት እንደዚህ አንድ ሳይድ ነው የምትኛው ለመገልበጥ ሁሉ አንድ ላይ ካልተገለበጠ ብቻውን አትችልም ዩ ኖ ሶ እዛ እስላሞቹ ጋር ሲደር ሼኩ ደግሞ አይገባም አሉ አስተብ ሙስሊም መስለም አለበት አሉ እዛው አሰለሙኝ እግዚአብሔር ጋር አንድ ወር ከ28 ቀን እስር ቤት አሳለፍኩ ኤኒቲንግ መሞከረንና ማድረግ የሚችል ሰው ነውና በብዙ እንት ላይ ፓርቲስፔስ ያረጋዋለሁና ከሁሉ ሁሉ ያው ሙዚቃን የሚያክል ነገር ላይ ገብቶ ራሱን እንደ አላርል እንደ ሙዚቀኛ አስተካክሎ ሙዚቃ ደርሶ ሪካርድ አስደርጎ አላር ስፖርተኛ በእንደዚህ ሳይ እሱ የመጀመሪያ ነውና ይገርመኛል በቃ ለአንድ ነገር አስቦ ይሄን ነገር አርጋለሁ ብሎ ማለት ሁሌ በአንድ በኩል ያለውን ሌላ ሳይድ ጥንካሬውን ነው የሚገልጽልኝ እና ሁሌ ያረሳውን በዚህ
አው እንግዲህ የዘላለም የመጨረሻ ሰዓት እንግዲህ ከመሞቱ ከአንዶር በፊት አካባቢ ነውና ይሄን ነገር ስንሰማ ተነስተን በግሩፕ ነበር የሄድነው። ያው ጭንቅላታችን ላይ ያለራሳችን ፈተና ነው እንዴት ነው ታሞ ምን ያለው ጥኖሯል የሚል አይነት ስሜት ነበርና መጀመሪያ ገና ስጋባ ሳይው ትንሽ የሚያስደነግጣል አይደል ሰውነት ድሮ ከመማቀው ቶሮንቶ ላይ ማግኝቸው ስለነበር ከነበረው ፊዚካሊ ትንሽ ቀነስ ብሎ ሳይ ያው ለራስም ደነገጠው ነገር አለ ግን ትንሽ ከቆየ በኋላ ሳይው ያው እየለመደ ሲመጣ ደና አይነት ነገር ነውና እናውራ እንጫወት ምናምን ስለነበረ ትንሽ ፔን ነው እንጂ ይሄን ያልና የሆነ ተስፋ ያለው ነበር ይመስለኝ እና ተስፋ ያለው ስሜት ነበር እንደው ይደናል የሚል ግምት ነበርና ብዙዎቻችን ላይም ያው የበሽታውም እንደው ሰከንድ ኦፒኒየን ስላልሄደ ያ አይነት ተስፋ ስለነበር እንደው እናበረታታው ነበር። ከዚህም በእኛ እዚህ ጓደኛችንም በካንሰር ሰርቫይቭ ያደረገ ጓደኛ አለ እና እንደዛ እሱንም ስም ሁሉ ያነሳው እንደዚህ አይነት ተነካሪ ማድረግ አለብህ ጓደኛችን ድነው ይለም እንደው ዋይ ምናምን አንተ ማድነ ነው ምናምን ይያል ተስፋን ሰጠው ነበር። ግን ሁሌ ጭንቅላቴ ላይ የሚመጣው ምንድነው ያው ሲያየን አልክ መጀመሪያ ደንግጦ አልቅሶ ነበር እና ያው ካትላንታ መሆናችንን ረጅም ጓደኛችን ነው እንዴ ሰምቶታል እና ሁሌ ጭንቅላቴ ላይ የሚመጣው ምንድነው ቻው ብለን ነው ልንመጣ ስንል እሱ ለካ አይ ቲንክ ያው የሚቆይበትንም ቀን ነግሮት ይሁን አላውቅምና ስንሰናበተው ያለው ስሜት አለቀሰ ማለት ተላቀሰ እኛም አለቀስን እሱም አልቅሶ ስንሰናበተው እሱ ለካ በሆዱ ያቀዋል ያው አላገኛቸው ማይነስ ስሜት ነውና ያ ፊቱ ላይ ያለው ሪአክሽን ሁሌ በቃ አለ ስታስበው እንትን ይላል ዘላለም ጋር የነበረን ግን የአክስቴ ልጅ ዘላለምን ባሰብኩት ቁጥር ያለው ፍቅር ያለው ዘመድ ወዳድነት በተለይ ለእናቴ ያለው ፍቅር የተለየ ነበር። በጣም ነው የሚወዳት። በጣም የተለየ ፍቅር ነበረው። ኢትዮጵያም ሆነ ከትምህርት ቤትም ሲሆን ሲመለስ እየሮጠ አክስቴን ያት እዚህም እያለ የተለየ ነበር። ለቤተሰባችን ከማስታውሰው በጣም ትዝታዎች ውስጥ አንዱ ለሰርጌ ጊዜ እኔ ሌላ ዘፋኝ ነበር እንትን ያደረኩት የነበረው ግን እሱ በመሃል ገብቶ በሙሉ ዘፈኖቹን በሙሉ የዘፈነው ሰርጌ እንዲያምር ያደረገው ዘላለም ነበር። ከዘላለም ጋር ያለን ሪሌሽንሺፕ በጓደኝነት ነው እና ዘላለምን ማቀው ምንድነው አብሮ የመጫወቱ እድል ባያጋጥመንም አገር ቤት እሱ ሲጫወት ለመብራት ኃይል እንደዚሁም ለኢትዮጵያ ብሔራዊ ቡድን በሚጫወትበት ሰዓት በዛ ጊዜ ነው ዘላለምን አየው ነበረው። ሞርግን ብዙ የተዋወቅ ነው እዚህ አትላንታ እሱ ከኢትዮጵያ ብሔራዊ ቡድን ጠፍቶ ሲሄድ እኔ ልክ በዛ ጊዜ ኳስ የጀመርኩበት ሰዓት ነበርና እዚህ ነው የተገናኘ ነው። የዘላለም ሞት አፌክት ያደረገኝ ምንድነው በቃ የሆነ አንድ ነገር እንዳጣ የሆነ ነገር እንዳጣ
ዘላለም ሞት ምንድነው? እኔ ተማርኩት ነገር ያው ሞት ሰው ኦፍ ኮርስ ያው ጀነራል ቼክ አፕ ማረጉ ያነን የክምናንት መከታተሉ ጥሩ ነው፣ ግን ምንም ነገር ሞት ለሁሉም ሰው የተጻፈለት ቀን አለ። ያ የተጻፈለት ቀን አለ፣ ማንም ሰው ከዛ ቀን አያልፍም። ግን ምንድነው በዘላለም ሞት ብዙ እንትን ያልኩት ምንድነው የተማርኩት ጥሩነት፣ አንድ ሰው በህይወቱ ሙሉ ፖዚቲቭ ሆኖ ለሰው ልጅ ጥሩ እስከሆነ ጊዜ ድረስ ምን ያህል የሰው ፍቅር እንደሚያገኝና ምን ያህል እንደሚል ያንን ነው በዘላለም የተማርኩት። እኔ ዘላለምን ሳውቀው በቅርብ ለ22 ዓመት ከዛም በፊት አገር ቤት በኳስ በመጫወት በዘመን በቅርብም ባይሆን ዘላለምን አውቀዋለሁ። የዘላለም ቅድም እንደጠቀስኩት አንድ ትልቅ ሰው እንዳጣሁ አንድ ጥሩ ወንድም፣ ቅድም ደጋግሜ እንደጠቀስኳቸው ብዙ ጊዜ በተለያየ ሀሳብ የሚቀርብ ያንን ሀሳብ ውለህ ስታድረው ጥሩ ሀሳብና ትልቅ ሀሳብ አድርገህ የምትወስደው ስለነበረ የዘላለም መለየት በእውነት በቤተሰብም በጓደኝነትም ብዙ ልጆች ተለይቶኛል። በጣም አፍርቻለሁ። ጥሩ ሰው ተለይቶኛል ብዬ የምገምተው ዘላለምን እንግዲህ ቀደም ብሎ በጠቃቀስኩት ሁኔታ ጠንካራ ነው። ጠንካራና ሁልጊዜ በይቻላል ላይ የሚሄድ ልጅ ነው። ሁለት ጊዜ ነው ዘላለምን የጎበኘሁት። በመጀመሪያው ጉብኝቴ ላይ ጥንካሬው እንደነበረ ነው። ሆኖም አንዳንድ የሚያስደነግጡት ነገሮች እንዳሉ ይታይበታል እና ከኋላ በሰማቸው ከዶክተርም በሰማው ሁኔታዎች ይመስለኛል። በሁለተኛው ጉብኝቴ ላይ ፈንጠር ብዬ ነበር የተቀመጥኩት እና አጠገቡ ሶፋ ነበረ። እዚህ አጠገቡ እንድቀመጥ ጠየቀኝና ምንድነው ያለኝ? ዶክተሬ ኪሞም እንደማይጠቅመኝ ነው የሚነግረኝ። ኪሞም ባደርግ እድሜ አጭር እንደሆነ ነው የሚነግረኝ። ከዘላለም ለሚሰማው አልነበረም። ያም ሆኖ እኔ ዘላለም በዚህ አይነት ያልፋል ብዬ አልገመትኩም ነበር እና የመጨረሻ እንትኑ ተቺ ነበር። ከሱ ከቤቱ ወጥቼ ወደዚህ ለመመለስ ደቂቃዎች በቀሩበት ሰዓት ነው ይሄን የነገረኝ እና ከዛች ሰዓት ጀምሮ እስከ ሞት ዕለቱ ድረስ ያቺ ከውስጤ ጠፋች። በጣም የሚረብሸኝ ነገር ነበር እና ያን መልክ በመሰለ ሁኔታ ነበረ ስለ ራሱ ከዚህ ዓለም የመለየት መልክ እንዳለው ብሎ እንዳለው የገለጸልኝ። በጣም አሳዛኝና አስደንጋጭ ነበር። ከዘላለም ጋር ያለን ቅርበት ከዚህ ከ1992 ልክ አትላንታ ከመጣ ጊዜ ጀምሮ ነው። ዘላለም ካዝን ነው። እኔና ዘላለም የተዋወቅ ነው መጀመሪያ የዘላለምን በኬንያ ሀገር የሚጫወት ትልቅ ተጫዋች ነው አትላንታ ሊመጣ ነው በሚለው በዝና ነው የማውቀው። በዚህ በኳሱ ዓለም በዓለም ላይ ከኢትዮጵያ አንደኛ ብሔራዊ ቡድን ከመጫወቱን ባሻገር ኬንያ ውስጥ ጉርማያ የሚባል ትልቅ ቲም የሚጫወት ታላቅ ተጫዋች ይመጣል ተብሎ ነበር። በዛ ጊዜ እኛም አትላንታ ቲም ውስጥ ነበርኩኝ። የታወቀ ተጫዋች ይመጣል ተብሎ ተነገረን። በወንድሙና በኮቹ በነበረን በኮች ስሙ ዳለቱ ፈር ይባላል እሱ አበሰረን እና ሲመጣ ዘላለምን ለመተዋወቅ በተራ በሰልፉ ሄደን ፋሲላሌ ነኝ ብዬ ተዋወቅኩት። እሱም ዘላለም ተሾመ ነኝ አለኝ። ከዛ ጊዜ ጀምሮ ነው መተዋወቅ የጀመርነው፣ እሱንም ማወቅ የጀመርኩት።
ስለዘላለም ሳስብ እዚህ ሀገር ከመጣሁ በኋላ እኔና ዘላለም ከሌሎች ወንድሞቼ ጋር አብረን እንኖር ነበረ። ኳስ በጣም ይወዳል። ለኳስ ያለው ፍቅር የተለየ ነው። እንደገና ደግሞ ሙዚቃ ይወዳል እና መኝታ ቤቱ ኪቦርድ ነበረው። ሁሉ ጊዜ ያንጎራጎራል እና ኪቦርዱን እየተጫወተ እና አንዳንድ ጊዜ መኝታ ቤቱ ገባና እኔ እንደ ኮምፖዘር እያደረኩኝ ዝም ብዬ እጄን እንትንልለት ነበረ ሁሉ ጊዜ። እና ያ አንድ ሜሞሪ ነው፣ ሁሉ ጊዜ አረሳው። ጠንካራ ብላቸው ኳሱ፣ እንደገና ሙዚቃ መውደዱ። ከዘላለም ጠንካራ ጎኖች የሚታዩኝ ጥላቻን ወደ ፍቅር የሚቀየር ልጅ ነው። ኢቨንዞ እንደ ሰው ባህሪ ሁላችንም ሁለቱም መንፈሶች ቢኖሩም ጥላቻን ሰብሮ ሁሉ ጊዜ ለደግነት፣ ለቅንነት ራሱን ከማንኛችንም የበለጠ ይቅርታ ባይነቱ ነው። ከማንም በልጦ ቀድሞ አንተም ማጥፍተ እሱም ማጥፍቶ ግንባር ቀደምትነት ሆኖ ይቅርታ የመጠየቅ ባህሪ በጣም በጣም ለየት ያደርገዋል። ሰዎች ባህሪ ለየት ያደርገዋል ብዬ አስባለሁ። የዘላለም ሞት በእኔ ላይ ያደረገው ተጽዕኖ ያለ አይመስለኝም። ያስተማረኝን ብናገረው ደስ ይለኛል። ቅድም ለጠየቀኝ ጥያቄ ቆራጥ ነው አልኩ። የመጨረሻውን በህይወት እያለ ያደርጋቸው ለፍቅር አስተማሪነቱ የመጨረሻው ሂደቶቹ ላይ አካባቢ ላይ ከዶክተሩ አካባቢ የመኖር እድልህ ሶስተኛ ሶስት ወር ነው ሁለት ወር ነው አለው። በዛች ጊዜ ውስጥ አውቆ እንደ ሰው ልጅ ሞትን ለመቀበል የተዘጋጀ ማንም ወታደር የለም። እንደ ወታደር የተዘጋጀ ለመሞት የተዘጋጀ የመጨረሻ ሰዓቶቹ ላይ እንኳን ከራሱ አስቆልጦ ወደፊት ለሚያስበው እቅድ ፕሮግራም ይሰራል። የተጣላ ጓደኞቹን ያስታርቃል። እና ለዛ ነው ቆራጥም ብዬ የነገርኩ በአንድ ቃል ዘላለምን ለመቅረጽ በጣም ይከብዳል። ግን ቆራጥነቱ፣ ደግነቱ፣ ሮሮነቱ እና የሰውነቶቹ አካላቶች ሁሉ በተበላሹበት ሰዓት ላይ ሁሉ ሁለት መንፈስ ነበሩ። ለመኖር ባደረገው መንፈሳዊ በሆነበት መንገድ ሄዶ ይኖራለሁ ብሎ የተታገለው ትግል ቆራጡነቱን ያስመለክተኛል። እና እሱ ነው ያለው የዘላለም ሞት ፌክት ያደረገኝ በጣም አስደንግጦኛል። ለካስ ሁላችንም ከንቱ ነን አልኩ። ለዚሁ ነው ወይ ሁሉ ጊዜ ዘላለም ይለፋል ብዙ ነገሮችን ማድረግና እንትኑ እንደ የልቡ ደርሶለት አያውቅም። እና ያ ያሳዝነኛል የልቡ ሳይደርስ ሞቶ እና አንድ ቀን እንኳን ደስ ብሎት አንዱ ጎሉ መቶለት ቢሆን ኖሮ ጥሩ ነበር ብዬ ያ ሁሉ ጊዜ በጭንቅላት ውስጥ ያሳዝነኛል። አለመሳካት ስኬት የለውም ነበር ብዙ ነገሩ። ቢሳካለት ደስ ይለኛል። ዘላለምን ለረጅም ዓመት አውቀዋለሁ። አገር ቤት እያለን ህፃን እያለን እሱ ኳስ ተጫዋች ነበር፣ አሽንኩም ተጫዋች ነበር። ከዛ በተረፈ እዚህ አሜሪካ ሀገር ውስጥ ነው ያገኘሁት። በጣም ረጅም ማለት ነው። ሀገር ቤት ያው ብዙም ባላውቀውም አምን አውቀዋለሁ። ብዙ ያሳለፍነው ነገር ባይኖርም ያው መስፈር ደረጃም ትንሽ አውቀው ነበር። በአጋጣሚ ሆኖ እዛ አካባቢ የኖር ሰው ነበር። በአጋጣሚ ትንሽ ጊዜ አውቀው ነበር። እኔ የዘላለም የማውቀው ከ1995 ጀምሮ ነው። ሰው ዳው ሜክ 21 ዓመት አገስ የዘላለም መጨረሻ ሰዓቶች ውስጡ ካለው ጥንካሬ ጋር በጣም የሚገርም ነበር። እኔ ባየሁበት ሰዓት እንደ ድሮ ተቃልዶን እንደ ድሮ ያው አንቺ ብሎ ብዙ ጊዜ ሚጠ አንቺ ሰው ያለሽ ደህና ነሽ ወይ እንዴት ነሽ ምናምን ብሎ እንደዛ ነበር የሚያወራኝ። በጣም መንፈሰ ጠንካራ የነበረ ሰው ነበረ ሆኖ ነበር ያገኘሁት። ያው ህመሙ እንዳለ ቢሆንም የእሱ ጥንካሬ ግን በጣም በጣም የሚገርም እና የሚያስደንቅ ነገር የሚያስደንቅ ተአምር የሚያዩት ማለት ይችላል። የዘላለም መጨረሻ ሰዓቶች አንድ ነገር በቃ ብልጭ አለብኝ ነው። አንዳንድ ጊዜ ህይወት ስንት ጊዜ እንደምትኖር አይደለም ነው። 70 ዓመት ኖሮ ነው አለ፣ 50 ዓመት ኖሮ አለ፣
So one hour since I'm at no minor of the alarm light. Middle to Yankee Sion every day. Mindin of Narago, you know. So he was a malala bazunagari balam sale, bazat rati balam sale, one of the bazat rat alalam. He was in him in the Zarga my attention alam, but any my uncle Zalamita Marcus, my lawn, you know, Arbasabatamatero, Sintamat Minoro, Giriga Bolo, you know, Susan, okay, Zarim de Margo. Gabbalo, Negam de Margo, Baca, Xavier Scassatin, Stemfacho, Acomo Yale, Mindinam Narago, Alal, Bivaca, Bazataralam. I don't know. I don't know. And I don't know. I don't know. I don't know. I don't know. More meaningful. Positively, myself in Machino, and Lot Amat Alum Tilon, you know, Bezo Helmakal, and Ditno and Helm, you know, reality Marag Machino. And so the more Baka, you have to know how it requires a lot, you know, it requires a lot. And Nagaranaragalugle, Helm Bicha Bakin Darona, and now Helmundamo reality La Maragan, Bezo sacrifices Macafal and Alabajo. ብዙ ነገሮች ይከርታማ ባል እንዳለባቸው ብዙ ነገር አጠገበ የሚያሰው የሚያም you know ያማhall ሰው ጋር ቁጭ ብለ እራት መብላት ይኖር ቢሆናል ወጥቶ እንደሚያማ ይያወቅ ማለት ነው that sacrifice you know so እሱ ነው ህልም ለመፍታት ያለው እንግዲህ maybe we need to broaden your fucker definition actually way the more ገባ ማለት like ምንድነው ዞሮ ዞሮ you know አቆራር ፎን ወይ አጣልቶን ምናምን ማአት ነገሮች ምንም ሳይሰሩ የሚቀሩበት ምክንያት ይገባ ማለት ነው እሱ ነው ኤቭሪ ዴይ ኦኬ አን ነገር በቃ ወይ ነህር ይገባ ጊዜ የለንም ነገር ነው የተባርኩት አ በመጨረሻ ማለት ፈልገው በእውነት በተለይ የዲሲ ልጆች በጣም መመስገን ያለባቸው ሰዎች ናቸው ከመጀመሪያ ጊዜ ጀምሮ ኤጃዩስ ነገር አጠገቡ ጋር ሆነው በሄደበት ትንሽ አመት ውስጥ ያን ሁሉ ጓደኛ ያን ሁሉ ህዝብ ነው እንደዛ ሲንከባከቡት ሳይ ምን ያህል ፍቅር እንደነበረው ነው ያሳየኝ እና ለዲሲ ኳስ ተጫዋቾችም ይሆናሉ ግማሾቹም ላይሆኑ ይችላሉ ግን የነበራቸውን ክብካቤ ለዘላለም እግዚአብሔር ይስጣችሁ ዘላለም ጥሩ ልጅ ነው እግዚአብሔር ሊያደረከውን ነገር ሁሉ የሰራውን ስራዎች ሁሉ ቆጥሮልን በገነት ያስቀምጥ ቤተሰቦቻችንንም መጽናናቱን ይስጣቸው ኢትዮጵያ ያሉትን እህቶቹን ወንድሞቹን ሁሉ ነው መጽናናቱን ይስጣቸው የሱ ነገር የሚረሳ አይደለም ግን ምንም ማድረግ ስለማይቻል እግዚአብሔር በገነት እንዲያስቀምጠው ብቻ ነው ማለት የጸሎት ነው ና በዚህ ላይ ለማስተራፍ መልቀው በዘላለም መታመም ሆነ በሀዘናችን ጊዜ በገንዘብም ሆነ በማስታመም የረዳችሁ ጓደኞቹ ዘመዶቻችን በሙሉ በጣም እናመሰግናለን። እግዚአብሔር ይስጥልን የዘርዬን ነፍስ ይማር። በመጨረሻ እኔም ነው ያው ዘላለምን በጣም ወደዋለሁ። እግዚአብሔር ነፍሱን በገነት እንደኖረው ምኞቴም ጸሎቴም ነው። ለዘላለም መታመምም ሆነ ማረፍ በሀዘናችን እሱንም በመንከባከብ በመጠየቅ ከዚህም ከሌላም አካባቢ ሄዳችሁ የጎበኛችሁት በጣም አመሰግናለሁ። በቤተሰብ ስም እግዚአብሔር እናንተ ነው ሰላም ያደርጋችሁ። በዘላለም ሞት ምክንያት ጊዜያችሁን ገንዘባችሁን እንደውም ከዚህ ወደ ዲሲ ሄዳችሁ እሱን አልጋ ላይ ያለ በመንበረታታት ያገዛችሁት በሙሉ እግዚአብሔር ውለታችሁን ይክፈላችሁ። የዘላለምም የወንድማችን በሰማይ ቤት በእውነት መንግስተ ሰማያትን ያወርሰው ይላል። ያው ይሄውን
ሀዘኔን ገልጻለሁ። በመጨረሻ ምን መናገር ፈልገው ምንድነው? ያው በተለይ ጓደኞቹ ቤተሰብ እንኳን እንደው ያው አላፊነትም አለበት። ግን ዲሲ አካባቢ ያሉ ብዙ ጓደኞቹ እና ብዙ ሲያረጉ ብዙ ሲለፉ አይቻለሁ። አትላንታም ጓደኞቹ ከቤተሰብ ያላነሰ ነገር ሲያረጉለት ነው የዋሉት እና ለእነሱ ምስጋናና መጽናናትን፣ ለቤተሰቦችም ቢሆን ከሀዘናቸውም እንዲጽናኑ እየተመኘው ለእሱ ደግሞ ያው ነፍሱን በገነት እንዲያረጋት የሁልጊዜ ጸሎቴ ነው ምኞቴ። ያው መቼም ሁላችንም ወደዛው ነው የምንሄደው እና ያው የዘላለምን ነፍስ ያው በገነት ያኑረው። ዘላለምን አቁሞ ለመሄድ ያልተደረገ ጥረት አልነበረም እና እነሱን ሁሉ እግዚአብሔር ይስጣችሁ። ለወንድማችን ላደረጋችሁት ነገር እላለሁ። በተረፈ እንግዲህ ነፍስ ይማር ነው የምለው። እንግዲህ ዘላለም ያደረግከው በዚህ ዓለም አድርገን አለፍከው ነገር በሙሉ እግዚአብሔር እንዲያለህና ነፍስን ይማርልህ። በመጨረሻ ማለት የምፈልገው የምትወደው ሀገር ገብተሃል እንደተመኘው እና ባረፍክበት በተቀመጥክበት እግዚአብሔር ከአንተ ወደ ገነት እንደምትገባ በሙሉ ሙሉ ተስፋ ነኝ። እንግዲህ ነፍስ ይማር ነው። የራስን ህይወት ጥሩ የሰራውን ደግመ መጥፎ የሰራውን ሰርዘ ማድረግ ቢቻል በካሳለፍኩት ጊዜዎች እስካሁን ውስጤ ያለ ብዙ የሚያስቡልኝ ቤተሰቦቼ፣ የሚያስቡልኝ ጓደኞቼን በአንዳንድ ምክንያት የሸሸዋቸው አሉ። እነሱን ጌታዬ ሆይ እንደው አንድ ቀን እድሉን አግኝቼ ነው ይቅርታ ብላቸው በጣም ደስ ይለኛል። ሌላ እንግዲህ እግዚአብሔር ካለ ወደፊት በተለያየ መንገድ ነው ወጣቶችን የተቸገሩትን ለመርዳት ብዙ ነገር አስባለሁ። በሚዲያ ኢንቮልቭ ማድረግ ፈልጋለሁ። እነዛን ነገሮች ወደፊት ሞር ጊዜ እናሳልፍባቸዋለሁ።